ሰላም ጤና ይስጥልኝ ተመልካቾቻችን የሰላም ኦፊሻል ነው ዛሬ በጥሩ ሆነ አንድ ስራ ተመልሶ መጥቷል በጣም ተወዱታላችሁ እንድትከታተሉት ይጋብዘን ላይክ ኮሜንት እና ሰብስክራይብ በማድረግ ድጋፋችሁን ትሰጡና ቤተሰብ እንድትሆኑ እንጠይቃለን እናመሰግናለን መልካም ቆይታ ፕሮፌሰር ደራሲ አዱሊስ ተራኪ ሰላም ኦፊሻል ፕሮፌሰር ከምሽቱ 4 ሰዓት ገደማ ነው የፕሮፌሰር መኪና የአራት ኪሎ መጋቢት 28 አደባባይ ተሻግራ አሜሪካ ኤምባሲ አካባቢው ደሚገኘው የፕሮፌሰሩ መኪና አቅጣጫ ሩጫዋን ቀጠለች። ለጥቁር ቺንጋ በስፋት ለጥ ያለው የስድስት ኪሎ መንገድ አልፎ አልፎ ከሚተላለፉ መኪኖችና ከአስፓልቱ ግራና ቀኝ ወደ ታችና ወደ ላይ ተፍ ተፍ ከሚሉ ጥቂት መንገደኞች በቀር ብዛም ግርግር አይታይባትም። ከርቀት የሰማዕታት ሐውልት ነጭ ጠመኔ መስሎ ይታያል። ምሽቱ ነፋሻማ ነው። ሲወስድ በቆየው አልኮል ብዛት ምክንያት እይታው እየተዳከመ የመጣበት ፕሮፌሰር የመኪናዋን አጭርና ረጅም መብራት እያፈራረቀ መንገዱን ያጣራል። በተደጋጋሚ መነጽሩን እያወለቀ አይኖቹን ያሻሻል። ከርቀት ነጭ ጠመኔ ይመስል የነበረው የሰማዕታት ሐውልት በቀረበ ቁጥር ቀስ በቀስ እየጎላ በመምጣት ሐውልትነቱን አረጋገጠ። የፕሮፌሰሩ መኪና አደባባዩን በግማሽ ክብ ዞራ ከተሻገረች በኋላ የሽሮ ሜዳን መስመር ተያያዘችው። ስካር መላ ሰውነቱን ያዛረው ፕሮፌሰር መንገዱ አላልቅ ያለው ይመስላል። ተከታታይ ስቅታ እያስቸገረው ነው። ልክ የስድስት ኪሎ ዩኒቨርሲቲን ዋና በር እያለፈ ሳለ ከአስፓልቱ በስተቀኝ እግረኛ መንገድ ላይ ቀል የሚስብ በቅንጥ የቆመች ሴት የውል ብታ ያህል ታየችው። ግር እያለው ጥቂት ወደፊት እየተጓዘ ድንገት ፍሬን ሲጢጥ አድርጎ መኪናውን አቆማት። ከፊት ለፊቱ ከአናቱ በላይ ያለውን የኋላ ማመልከቻ መስታወት በመጠኑ አስተካከለና ለማጣራት ሲሞክር ቆማ የነበረችው ሴት ወደ መኪናው አቅጣጫ በዝግታ ስትንቀሳቀስ አየ። ፕሮፌሰሩ ለአፍታ ያህል ከራሱ ጋር ሲሟገት ቆየና አንዳች ነገር የወሰነ አይነት መኪናዋን ወደፊት አንቀሳቅሶ መንገዱን ቀጠለ። ሴቲቱ ቆም ብላ በአይኗ ከሸኘችው በኋላ በዚያው ዝቅ ባለ እንቅስቃሴዋ ወደ ነበረችበት መመለስ ስትጀምር በኋላ መስታወት ውስጥ አያት። የፕሮፌሰሩ መኪና ስድስተኛው መድኃኔዓለም ቤተክርስቲያን በር ለመድረስ ጥቂት ሜትሮች ሲቀሯት ቀስ በቀስ ፍጥነቷን ቀነሰችና ጥግ ይዛ ቆመች። ፕሮፌሰሩ እንደገና ውስጣዊ ሙቀት ውስጥ የገባ ይመስላል። መነጽሩን አውልቆ አይኖቹን አሸት አሸት አደረገና መነጽሩን መልሶ ከደነቀረ በኋላ በንጥቀት እንቅስቃሴ መኪናይቱን ወደ ኋላ ሸምልሎ ወደ መጣበት አቅጣጫ አሮጣት። ከዩኒቨርሲቲው በር ሊደርስ ጥቂት ሲቀረው መኪናዋን አቆመና የበሩ መስታወት ዝቅ አድርጎ ወደ ግራው አማተረ። አይቶት ያለፈው ነገር አሁንም እዚያው እንዳለ አረጋገጠ። ሴቲቱ ጊዜ አላጠፋችም። በዝግታና ስልት ባለው አረማመድ አስፓልቱን እያቋረጠች ወደ መኪናዋ መቅረብ ጀመረች። ቁመቷ ዝርግ ያለ ነው። አለባበሷ ደግሞ የበለጠ አጋኖላታል። ሰውነቷ ላይ ጥብቅ ያለ ጥቁር ሱሪ፣ ከምብርቷ በላይ ተንጠልጥሎ የሚቀር ጥቁር ጃፖኒ፣ እጅግ ረጅም ተረከዝ ያለው ጥቁር ጥልፍልፍ ጫማ፣ ከትከሻዋ ጀምሮ ከጃፖኒው ተርፎ የሚታዩት ቀያይ እጆቿ ከቅርጻቸው ማማር ጋር ከእብነ በረድ የተሰሩ ይመስላሉ። በትከሻዋ ግራና ቀኝ ቁልቁል በተዘናፈለው ዘራ ብዙ ጸጉሯ መሃል ልቅ
ጥርቅም ያለ ውፊቷ እንደ ትራስኪ መብራት በደብዛዛው የሚያበራ ይመስላል። ባጭሩ ቻፖኒዋ ጫፍና በስሩ ያመካከል የቀበቶ ስፋት ያህል እርቃኑን የሚታየው ወርቃማ ሽንጧ ላይ ስርጎድ ያለውን ብርቷ የወርቅ ቀበቶ መሃል በጌጥ የተደረገ ቡናማ ፈርጥ መስሎ ይታያል። እጆቿን ደረቷ ላይ አጣምራ በዝግት አስፓልቱን እያቋረጠች ሳለች በቀኝ ትከሻዋ ላይ ያንጠለጠለችው አነስተኛ ጥቁር ቦርሳ ወንደል ካለው ቅርጽ መልካም ዳሌዋ ጋር እየተጋጨ በእርምጃዋ ስልት ልክ ይወዛወዛል። ከርቀት እየመጣ ያለ መኪና በረጅሙ የለቀቀባት መብራት ቁመኗን በእጅጉ አጋኖት የሚንቀሳቀስ ሐውልት አስመስሎ ልዩ ግርማ ሰጥቷታል። ከመኪናዋ መስኮት አጠገብ ስትደርስ ቆም አለችና አንድ ሁለቴ ሽንቷን ሰበቀች። መንገዱን እያቋረጠች ሳለች አይኖቹን ሳይነቅል ሲያት የቆየው ፕሮፌሰር አሁንም አንድ ስቅ አለው። ምን ታደርጋለች በዚህ ሌሊት ብቻሽን? አለ የተሳሰረ አንደበቱን በግድ በማላቀቅ። ስራ እየሰራው ነው ስትል መለሰችለት መስከሩ እየገባት። ስራ ምንድነው ስራሽ? አለ ስቅታውን ለማቋረጥ እየታገለ። ትራፊክ ነኝ በግድ ለዛ መለሰችለት። ትራፊክ ስማርት ገርል ቀልዷን ይወደደላት ይመስላል። ይሄ ትራፊክ ሆንሽማ መንጃ ፍቃድ ላሳያ አለ የኮቱን የውስጥ ኪስ እየዳበሰ። ደንቡ እንደዛ መሰለኝ አለች አቅል ከሚሰርቅ ፈገግታ ጋር ሽንጧን እየሰበቀች። ስማርት ገርል ስማርት ትራፊክ ገርል አለ ከኪሱ ካወጣው ላጎስ ያለ ፖስታ ውስጥ ድፍን 50 ብር መዘዝ አድርጎ እየሰጣት። ይኸው መንጃ ፈቃድ። ሴቲቱ ብሩን የተቀረጹ በሚመስሉ እጃጅም ጣቶቿ ተቀብላ ቦርሷ ውስጥ እየከተተች በመኪናዋ ፊት ዞራ የተሳፋሪውን በር ከፈተችና ገብታ ተቀመጠች። አሁን መንዳት ትችላለህ አለች ወንበሯ ላይ እየተመቻቸች። ስማርት ገርል ስማርት ትራፊክ ገርል አለ ፕሮፌሰሩ መኪናዋን ወደፊት እያንቀሳቀሰ። አይ ሪሊ ላይክ ዩ መኪናዋ ጨለማውን እየሰረቀች ቁልቁል ነጎደች። በተባባሪ ፕሮፌሰርነት ለአመታት ሲያገለግል ቆይቶ የሙሉ ፕሮፌሰርነት ማዕረጉን ካገኘ 2 ወር እንኳን ያልሞላው የሰው የወትሮ የአልኮል ልኩ ከ3ና ከ4 ቢራ ያለፈ አይደለም። ዛሬ እንዲህ ምንግግ እስኪል ሊጠጣ የቻለበት ምክንያቱ ወዲህ ነው። በዩኒቨርሲቲው ታሪክ ውስጥ የጎልማሳነት ዕድሜው እጅግም ሳይረግፍ በአጭር ጊዜ ውስጥ ለፕሮፌሰርነት ለመብቃት የመጀመሪያው የሆነው ይህ ሰው እስካሁን ባደረጋቸው ምርመራዎች ውጤታማነት ዩኒቨርሲቲው ከሚኮራባቸው ጥቂት ምሁራን አንዱ ሲሆን ዓለም አቀፍ ትኩረትን ለማግኘት ከጀመረም ከረምረም ብሏል። ለቀጣይ ምርምሩ የሚያስፈልገውን ወጪ የሚሸፍንለት የውጭ ድርጅት በዩኒቨርሲቲው በኩል ሲያፈላልቅ ቆይቶ በዛሬው ዕለት ከአንድ ድርጅት የእሽታ ደብዳቤ እንደመጣለት ሲነገረው ለአመታት የደከመለት ታላቅ ህልሙ እውን የመሆኛው ምዕራፍ ላይ እንደደረሰ አወቀ። ደስታው ቅጥ ቢያጣ ብቻውን ተፍነክንኮ ባይወጣለት በዘውትር ፕሮግራሙ መሰረት በዛሬው ዕለት ለመስራት ያቀደውን ተረጋግቶ መስራት አልሆንልህ ቢለውና ይህን ከመጠን ያለፈ ሐሴቱን የሚያጋራው ወዳጅ ክፉኛ ቢያሻው ሞባይሉን ከጠረጴዛ ላይ ያነሳና ሁነኛ የሚላቸው ጥቂት ወዳጆቹ ጋር እየደወለ የፍንጥር ሊጋብዛቸው ቀጠሮ ከያዘ በኋላ መሳቢያውን ከፈት አድርጎ
ዛሪ ጧት ይወሰደውን ደሞዙን ከነ ፖስታው ይዝና ቢሮውን ዘግቶ ይወጣል። ከመኪናው መቆሚያው ስፍራ መኪናውን አስነስቶ የዩኒቨርሲቲው ቅጥር ግቢ ለቆ ከወጣ በኋላ እስከዛሬ ምኞቱን እስከዛሬው ድንገተኛ የምስራችና የወደፊት የስኬት ተስፋውን አይምሮ ውስጥ እያፈራረቀ ይህ ነው በማይባል የደስታ ስሜት ወደ ቀጠሮ ስፍራ ያመራል። ፕሮፌሰሩ ወዳጆቹን ለግምቱ ሆነው አላገኛቸው። ከራሱ ባልተናነሰ ሁኔታ እንደሚያስፈነድቃቸው እርግጠኛ ሆኖ አበሰራቸው ዜና እንኳን ደስ አለ እጅግም ያላለፈ ምላሽ አላሳዩትም። ይልቁንም የጨዋታቸውን ርዕስ ሆነ ብለው ወደ ሌላ ይቀየሩ ነበርና ከአቅም በላይ የሆነበትን ደስታ ሊያጋራ የወጣው ፕሮፌሰር ቀስ በቀስ ለራሱም እየቀነሰበት ሲመጣ ተሰማው። የጥንት ፍሪከር ሲኪ ወሬ የከለሱ የዛሬውን ደስታውን የማጣጣም ዕድል ከነሱት ወዳጆቹ መለየት አማራጭ እንደሌለው ፕሮፌሰሩ ተገነዘበ። ሳትተኛ የምትጠብቀው ባለቤቱ አሳብብና ተሰናብቷቸው ከወጣ በኋላ ጠጣ ጠጣ የሚል እንግዳ ስሜት ስለተጸናወተው ምንም አይነት የማያውቀው ሰው ያገኝ ወደማይችልበትና እሱም በእድሜው ረግጡት ወደማያውቀው ራቅ ያለ አካባቢ መኪናይቱ አከነፋት። ባልጠበቀው የወዳጆቹ ሁኔታ ቅሬታ የገባው ፕሮፌሰር ግርግር በማይበዛበት የተለያዩ መጠጥ ቤቶች እየተዘዋወረ ሲጠጣና ስለ ወደፊቱ የህይወቱ ፈር ከገዛ ራሱ ጋር እየተወያየ በእቅድ ላይ እቅድ ሲነድፍ ከቆየ በኋላ ከመጠን በላይ መስከሩን ከማወቁም በላይ ደጉም የከበበው ብቸኝነት ምቾት ቢነሳው ድንገት ውድ ባለቤቱና ሁለት ልጆቹ ውል ይሉታል። ፕሮፌሰሩ በዚህ ሁኔታ ወደ ቤቱ እያመራ ሳለ ነበር መንገድ ዳር አድብታ የእሱን ቢጤ ትጠብቅ የነበረችው የሌሊቷ ንግሥት ጋር የተገናኘው። በማግስቱ ማለዳ ላይ በአንድ በግሩም ሁኔታ በተሸፈነ የሆቴል መኝታ ቤት ውስጥ ወርዱና ቁመቱ እኩል የሚመስለው ሰፊ ዘመናዊ አልጋ ላይ ፕሮፌሰሩና የሌሊቷ ንግሥት ድብን ያለ እንቅልፍ ላይ ናቸው። እሷ ፊቷን ወደ ግድግዳው አዙራ ለፕሮፌሰሩ ጀርባዋን ሰጥተዋለች። እሱ በጎኑ ወደ እሷ ዞሮ አንድ እጁን ሽንጧ ላይ ጣል አድርጎባታል። በፕሮፌሰሩ በኩል ባለው ኮሜዲኖ ላይ የፕሮፌሰሩ መነጽር፣ የሲጋራ ፓኬት፣ ላይተር፣ በሲጋራ ትርኳሽ የተሞላ መተርኮሻና ሞባይል ትርክምክም እንዳሉ ይታያሉ። በወለሉ ግራጫ ጣፍ ላይ ደግሞ የተዝረከረኩ የወንድና የሴት አልባሳት፣ ቀበቶ፣ ክዳን የሌለው ሊፕስቲክ፣ የሲጋራ ፊልተሮች፣ አራምባና ቆቦ የወደቁ ጫማዎች ወዘተ። ድንገት ሞባይሉ ይጮኋል። ፕሮፌሰሩ በተኛበት ጥቂት እንቅስቃሴ ያሳይና እንደገና ትራሱ ላይ ይመቻቻል። ሞባይሉ በተከታታይ እሪ ይላል። ፕሮፌሰሩ አይኑን ሳይገልጥ በከፊል እንደ መንቃት እያለ ያደረ አፉን ያጣጥማል። ሞባይሉ ይጮኋል። ምን ነው ሮማን፣ ይህን ነገር ብትገላግኝ አለ። ከንፈሩን በቅጡም ሳይከፍት ካቀፋት ሴት ላይ እጁን እያነሳ ወይ ሎክ አርጊው ወይ መልእክት ተቀበይ፣ እኔ በጣም ደክሞኛል። ሞባይሉ አከታትሎ መጮውን ይቀጥላል። ምን ነው ሮሚ፣ አረ አንድ ብትይው አለ። አጠገቡ የተኛችውን ሴት በቀስቀስ በክንዱ ገፋ ገፋ ያረጋት። ሮማን ፕሊዝ። ተቀስቃሿ አንዴ ብቻ እንደ መግለትልና በነበረችበት ሁኔታ ትቀጥላለች። ሞባይሉ ይጠራል። ፕሮፌሰሩ አይኑን ሳይገልጥ ወደ ኮሜዲኒው ግልበጥ ይልና በዳበሳ ሞባይሉን ያነሳል። ሄሎ አለ በሻከርና ጎተት በሚል የሰማን ድምፅ። አቤት። ማን ልበል? ነይ። ዴ ማነሽ አንቺ? ሮማን ተፈናጥሮ ቀ
ቀና በማለት መነጽሩን አይኑ ላይ ይሰካና አጠገቡ የተኛችው ሴት ላይ ያፈጣል። ድንጋጤ አፉን ከፍቶ ይቀራል። ከሞባይሉ ላንቀያ ሄሎ የሚል ቀጭን ድምፅ በተከታታይ ይሰማል። ፕሮፌሰሩ ደመነፍሱን ሞባይሉን መስኪያ ይጫንና ጸጥ ያሰኘዋል። ከሺህ ዓመታት በኋላ ቃብር ፈንቅሎ እንደወጣ የተንተሰው ችግራ በተሰኘ ስሜት ዙሪያውን ይቃኛል። የክፍሉን ግድግዳና ኮርኒስ፣ ወለሉ ላይ ዚና ዛ የተዝረከረኩትን አልባሳት፣ ከጎኑ ዓለም ሰላም ላይ የተኛችውን ሴት ያፈራረቀል። ደጋግሞ ያማትባል። ነገሮችን ለማስታወስ አይነት ግንባሩን ቋጠር ፈታ ያረገ ይጨነቃል። ደረቱ ላይ በሊፕስቲክ ተጻፈ አይ ላቭ ዩ የተሰየ ጽሑፍ ይታያል። አጠገቡ የተኛችው ሴት ዝቅ ብሎ ያጤናታል። እንደገና ቀና ብሎ ወለሉ ላይ የወዳደቁትን ልብሶች ያያል። ራሱ በጸጸት ይነቀነቃል። ወደዚህ እንግዳ ስፍራ ለምን እንደመጣ ፍንጭ ያገኘ አይመስልም። ከአልጋው ላይ በጥድፊያ ይወርድና ወደ መስኮቱ በመሄድ መጋረጃውን ገልጦ ወደ ውጭ ይመለከታል። በቡታንታና በካልሲ ብቻ ነው። ጀርባ ላይ በሊፕስቲክ የተጻፈ ፋኪው የሚል ጽሑፍ ይታያል። እንደገና ወደ ተኛችው ሴት ለመመለስ ዙሪያን እየዞረ ያጤናታል። ግራ መጋባቱ ይጨምራል። ሞባይሉን ያነሳና ቁጥር ይደውላል። ሄሎ ተስፍሽ፣ በሌሊት ቀሰቀስኩ። ስማ እንጂ ተስፍሽ፣ ማታ ስንለያይ እንዴት ነበርኩ? ማለቴ ሰክሬ ነበር እንዴ? አይ ደህና ነኝ። ኦ ተስፍሽ፣ ለምን የጠየቅኩህን አትመልስልኝም? ሽት። ፕሮፌሰሩ ሞባይሉን ይዘጋዋል። መላ በጠፋው ስሜት ጥቂት ከወዲህ ወዲያ ይንቆራጠጥና እንደገና ቁጥር ይደውላል። ሄሎ ሰላም ግሮሰሪ፣ ማን አንተ? ደህና ደርክ ጌቱ። ስማ ጌቱ፣ ማታ እናንተ ቤት መቼ ነበር እንዴ? ከሰው ጋር ነበርኩ? ከእንዴት ያለ ሰው ጋር? ከማ? ከተስፋዬ ጋር የመጣሁትማ በጊዜ ነው። ከዛ በኋላ አልተመለስኩም። ከቤት ስልክ አልፈለገኝም። ጥሩ ደህና ዋል። የሚተነፍስና እንደገና የተንቆራጠጠ የተኛችው ሴት ይዞራታል። ግንባሩን በመዳፉ መታ መታ እያደረገ ወደ መስኮቱ ይሄዳል። ፀጉሩን አከክ አከክ ያደርግና እንደገና የሞባይሉን ቃታዎች ከተጠቀመ በኋላ ጆሮ ላይ ይደቅናል። ሄሎ ሮማን፣ ይቅርታ እነኚህ ደደቦች አበሳጭ ተወኝ እኮ ነው በደንብ ያላናገርኩሽ። የት ነው ያለው? ታያለሽ እንዴ ሮሜ? እዛው ነዋ። ሌላ የት ሊሆን ይችላል? ኦፍኮርስ ዩኒቨርሲቲ። ያንን ሪሰርች ዲስከስ እናደርግበታለን ብለን ሌሊቱን ሙሉ። አዎ አዎ፣ ልክ ነሽ። በየመሃሉ እንዳናቋረጥ ሞባይል ለመዝጋት ተስማምተን ነው። ለነገሩ ልክ ነሽ፣ መደወል ነበረብኝ። አዎ ግን ጊዜ ስላልነበር ነው። ሮማን፣ ግድ የለም አሁን ወደ ቤት እየመጣው ስለሆነ ሁሉንም አጫውትሻለሁ። አዎ ግፋ ቢል ግማሽ ሰዓት። የተኛችው ሴት በእንቅልፍ ልቧ እየተገላበጠች ውል የሌላቸው ቃላት ተምተም ጀመረች። ፕሮፌሰሩ ይደነግጥና በመቅጽበት ሞባይሉን ይዘጋዋል። ግንባሩን እያሻሸ ጥቂት ከተንጎራደደ በኋላ ሲጋራ ይለኩስና እያጨሰ በደረቷ ወደ ተኛችው ሴት ተጠጋ። ቁልቁል ሳያት ቆየና ትከሻዋን ይዞ ገልበጥ አደረጋት። ቆንጅቷ አይኖቿን እያሻሸችና ዘረጋች ደመንቃታለች።
እንዴ ምን ነው ሳይነቃ አለችው እየተንጠራራች ስሚ እንጂ አለ ፕሮፌሰሩ ይበሱኑ ነገር ሁሉ ምንጭብጭብ እያለበት የት ነው ይሄ ቦታ የት ነው ያለነው ምን ማለት ነው የት ነው ያለነው ማለት አለች ቆንጅቷ የበኩሏን ግር እያላት የት ነው ያለነው ፕሮፌሰሩ ጥያቄውን አጠናክሮ ደገመው ዴ ሆቴል ነዋ ማን የሚባል ሆቴል እኔ እንጃ ስሙን አለች የበለጠ እየተነቃቃች ቆይሽ የት ሰፈር ነው ኧረ እኔም አላውቀውም ጄን ይወዳል ሰውዬው ወደ መስኮቱ ይሄድና ውጭውን አይት አድርጎ እንደገና ወደ እሷ በመዞር እኔ ምልሽ አንቺን እዚህ ነው ያገኘሁሽ ምን ሆነሃል ይዘህ ነው እንጂ የመጣኸው ከየት ከየት ነው ይዤሽ የመጣሁት ወይኔ ጉዴ ግራ በመጋባት እያስተዋለችው ግን የምርህን ነው አዎ ምንም ትዝ አይለኝም የት ነው ያገኘሁሽ ቆንጂቷ በሳቅ ትፈነዳለች ጉድ እኮ ነው ከትከሻዋ ቀና ብላ ከኮሜዲኖ ላይ ሲጋራ አንስታ ከንፈሯ ላይ ትሰካለች እስኪ ለማንኛውም ለኩስልኝ አትቀልጂ ከልቤ ነው አላት እየለኩስላት የት እንዳገኘሁሽ ንገሪ ሲጋራውን አንድ ሁለት ሳብ ሳብ አደረገችና በቃ ምንም ትዝ አይልም አለች በጭራሽ ይገርማል ስንገናኝ እንኳን ያን ያህል የሰከርካት መስል ነበር ፕሮፌሰሩ ትግስቱን እየጨረሰ ነው ሴትዮ የት ነው ያገኘሁሽ መንገድ ላይ ነው እሷም አንባረቀች መንገድ ላይ ማለት በቃ መንገድ ላይ የምሰራበት መንገድ ላይ ጥሩ የት መንገድ ማለቴ የት ሰፈር 6 ኪሎ 6 ኪሎ ምን ጋ አለ ፕሮፌሰሩ ለማስታወስ አይነት ግንባሩን ቋጠር ፈታ እያደረገ ማርክስ አደባባይ ፊት ለፊት አለች ቆንጅቷ ከምታስወጣው የሲጋራ ጭስ ጋር ተቀላቀሉ ቃላት ማርክስ አደባባይ እዛ ጋር ደግሞ ምን አለ ማለቴ አንቺ እዛ ምን ትሰሪ ነበር ስራዬ ነዋ እኮ ምንድን ነው ስራሽ ውጥር አደረጋት ይህች ናት ጨዋታ አለች ነገሩ ያልተዋጠላት አይነት ጨዋታ አይደለም ጥያቄን መልሽልኝ አሁን እውነት ከምር ነው ወይስ እያደረከኝ ነው ንገሪኝ ምንድን ነው ስራሽ ፕሮፌሰሩ ማምረሩ በግልጽ ያስት ይታያል ላይማ ማታ ማታ መንገድ ላይ ቆሞ እንት አይነቱ መጠበቅ ፕሮፌሰሩ ጆሮውን ማመን ያቃቶ ይመስላል ግንባሩ ተገማጨጨ አይኖቹ ፈጠጡ ቆይ ስትሪት ጋር ነኝ እንዳትይም ብቻ እንክት ለምን አልልህ እንጀራ የማፍረበት መሰለ ጂሰስ ክራይስት አለ መብረቅ የመታው አይነት ሲጋራውን አከታትሎ እየመጠጠ በክፍል ውስጥ ከወዲ ወዲያ ተንቆራደደ ግን በጣም ይገርማል አለች ቆንጅቷ የራሷን ሲጋራ ኮሜዲኖ ላይ እየተረኮሰች ማመን አልችልም እንዴት ምንም ነገር ትዝ ላይልሽ ይችላል እኔ ምልሽ አለ ፕሮፌሰሩ ድንገት ወደ እሷ ዞር ብሎ አንቺ መንገድ ላይ ቆመሽ እኔ ነኝ አንቺ ጋር የመጣሁት አዎና አለች ቆጭቷ መጀመሪያ አለፍከኝ እንደገና መኪናን አዙረህ ተመለስክና አጠገቤ ስደርስ ቆምክ እሺ ተስፋ በመቁረጥና ሁሉን ነገር ከሰው ለመስማት የፈለገ አይነት ከዛ በቃ
فرانك ستاين ينام كينا وستقبه كل كل يورد نيالة لنا نغير فلقين داي مسلش بچه مدتات غست قلتوين عندي وندتات جاوشين انجي مالت دارنك تينش كامش عششين بوهالا يفلقش بتادرسشنا ولي بيتي اقابان لوالك اي سي ይህ ማለት ከመጣታ ጀምበፊት ሌላ ቦታ ሄደናል ማለት ነው ማን ያለችበት ቦታ አለ ጭፈራ ቤት የተባለ ቀርበን እንዴ ምንም ጭፈራ ቤት ኖ እኔ ጭፈራ ቤት ልወስድሽ አልችልም አንተ ማምን ተወስደኛል በእንግዲህ የፈለክሽበት መሄድ እንችላለን አመራሩን ላንቺ ትቼዋለሁ አርክ ቆንጅቷ ማስታወሷን ቀጠለች እንግዳ ክስተት የሆነባት ይህ የፕሮፌሰሩ ሁሉም ነገር ሙሉ በሙሉ መስርሳት የጨዋታ ድባብ ይፈጠረላት ይመስላል እንጂ እኔ ራሴ ወሰድኩሽ ቦታ የለም በጥያቄ ላይ ጥያቄው ቀጠለ አንድ ለተቦታ በአንተ ምርጫ ገብተን አልመሰለኝ እንጂ በአብዛኛው በእኔ ነው አንዱ ለተወታ አለ ፕሮፌሰሩ ደንገጥ በማለት ኦይ ቁ ሰላም ግሮሰሪ የሚባል ቦታ ስጭሻለሁ ስማቸው እንኳን ተዛ ይለኝም ቆይሽ አስተናጋጆች ሁሉ የሚያቀኝ ቦታ ስጭሻለሁ አይ እንግዲህ እንዲያውም አንተ ራስህ ከዚህ በፊት የምታውቃቸው ቤቶች አይመስልኝም እንዲሁ በአጋጣሚ መሰለኝ ደና አንቺ ወስድሽ ቦታዎችስ የማውቀኝ ሰዎች አገርመኝ ነበር አለ ፕሮፌሰሩ ሲጋራውን እየመገመገና ኮዲ ወዲያ የተንቆራጠጠ ያ የተጣላኸው ልጅ እንጂ ሌላ እንኳን ተዛ ይለኝም ተጣላኸው ልጅ መንቆራጠጡን ትቶ ቆም በማለት ተጣልቼ ነበር እንዴ አዎና አንድ አዝማሪ ቤት ውስጥ እየጨፈረን ይያለ መጀመሪያ መጥቶ ሰላም አለ ከዛ እኔን አንቺ ደደብ ሸርሙጣ አሁንኑ ከዚህ ቦታ ጥፊ አለኝ ንድዳልኩና የማና አቃጣሪ ስለው በጥፊ መታኝ ከዛ አንተ ደግሞ እሱን በጥፊ መታው ማይ ጉድነስ አለ ፕሮፌሰሩ ሲጋራውን ወለሉ ምንጣፍ ላይ ወርውሮ ስተቱ ሲገባው ከሷ ጫማዎች አንዱን በማንሳት እሳቱን እየደፈጠጠበት መደብ የሚያውቁኝ ይመስልሻል? ማን ነው ስሙ? ስሙን እንኳን እንጃ ብቻ መደብ የሚያውቅህ አይነት ነው ጋሼ ነበር የሚልህ የሆነ ቀጠን ያለ ረዘም ያለ ጠይም ልጅ ፕሮፌሰሩ ግንባሩን እያሻሸ ጥቂት ተንጎራደደና ከዛስ መጨረሻው እንዴት ሆነ ሲል ሰንሰለታማ ጥያቄ አስከተለ ከዛ በቃ ገላገላችሁና እሱን አስወጡት ከወጣ በኋላ ግን እንደገና ተመልሶ መጣና ጋሺ በጣም ይቅርታ ላንተው ብዬ ነው ብሎ ወጣ ከዛ በኋላ አልተመለሰም ምን ነገር እስከልቁሎ የወጣበት ፕሮፌሰር እየተንቆራደደ ጥቂት ካሰበ በኋላ ምናልባት ተማሪ ይሆናል አለ ለራሱ የሚያወራ አይነት እንዴት ነው ስታየው ተማሪ ይመስላል ተማሪ ይሆናል እንዴ አስተማሪ ነህ እንዴ ምን ነው ምን መስየሽ ነበር ዛፍ ቆራጭ እንደበቱ ድንገት በረር ያለ ይመስላል ከምሬን እኮ ነው አስተማሪ ማለት ትሆን አልችልም ማለት እንዲህ ገንዘብ መርጨት የሚችል አስተማሪ አለ እንዴ እንዴት እኔን ገንዘብ ይረጫል ያለች ማን ነው ኮስተር ያለ ጥያቄ ነበር እንዴ ከአይኔ በላይ አየዋ ምንድን ያየሹ ወይ ጣጣ ማታ ብቻ ጠፋው ብር ያስተማሪ አመት ደሞዙ አይሆን ነው አይ ሲ ብዙ ሳጠፋ ነበር ማጥፋት ቀላል
ይሄን 50 50 ብር እንደ ጥሪ ወረቀት አንበር እንዴ ስታደር ያደርከው አልገባኝ ለማን ነበር ማድረው ማን ቀረ ዘፋኛል ቀረ እስክስታል ቀረ ሙዚቀኛል ቀረ አስተናጋጅ ቀረ አረንደውም ማን ቀረ ሌላውን እንተውና ለኔ እንኳን አራቴውን 5 50 50 ብር ሸልመኛል ለምንድነው ባለ 50 ብር ብቻ ያስከው አንቺ ደሞ ምን ስላደረግሽ ይሆን አራቴ 5 ሸልምኩሽ አብሬስ ከተስታ ስላልኩ ነው አይ ሲ አለ ፕሮፌሰሩ ወደ መስኮቱ ጎርደድ ይያለ ስክስታ ስላልሽ 50 50 ብር በዚህ ላይ ሳብ ከፍለ መልስ መቀበል ይለ እኔ ልቀበል ስለ ደሞ እጄን ጨምደደ ያጣደፍከኝ ዘኝ ተወጣል ቀላል ስቃጥል አድርኩ እንዴ መስኮቱ ቋቁሞ ወደ ውጭ ይቆዝም የነበረው ፕሮፌሰር የሆነ ነገር ወር ያለው አይነት ዘወር አለና ወደ ላይ የወደቀውን ኮቱን ብድግ አድርጎ ከውስጥ ኪሱ ውስጥ ፖስታውን አወጣ ጂሰስ I can't believe this. አለ ፖስታውን ከፍቶ ውስጡን ካጣራ በኋላ 150 ብር ብቻ ነው የቀረ የሚያወራው ለራሱ እንጂ ለሱ አይመስልም። ከ3000 ብር ላይ 150 ብር ብቻ impossible። ፖስታውን መልሶ ኮቱ ኪስ ውስጥ ከተተና ኮቱን አልጋው ላይ ጣል ካደረገ በኋላ ሱሩን ኮለሉ ላይ አንስቶ ሳለ ከበቶውን ወለሉ ላይ አየው። በነበረው ግርታ ላይ ሌላ ግርታ ጨመረለት። ሸሚሱን አንስቶ ለበሰና ከበቶውን በሱሩን ዘለበት እያስገባ ያለ ቀድሞ ነገር ለምን ከበቶውን ሊፈታ እንደቻለ ቢያሰላስል ይህ ነው የሚባል ምክንያት ብቅ አልላለው። ሲጋራ ለኩሶ እያጨሰ ጥቂት ተንጎራደደ። እኔ የምልሽ አላት ድንገት ወደ እሷ ዞር ብሎ። መጀመሪያ እንደተገናኘን መኪና ውስጥ ስገባ ብር ሰጠኝ ብለሻል? አዎ አለች ቁንጅቷ አልጋው ውስጥ እየተመቻቸች። ስንት ሰጠሽ? 1000 ብር ወይ 50 ብር ነው። እሱንም ድርብ እንዳይሆን ለማረጋገጥ ስንቴ እንደፈተከው ባወቅ። በእርግጥ በኋላ እየዞርን ስንጠጣና የሰከረ ስንመጣ 10 ሂሳብሽን አልሰጠሁሽም ለካ እያልክ ትሰጠኝ ነበር። አይ ሲ እና አንቺም ዝም ብለሽ ትቀበይኝ ነበር አለ ፕሮፌሰሩ ለትንግርት ፍጥጥ ብሎ እያያትና ሲጋራውን ከመሳብ ይልቅ እየነገሰው። እንዴ ወድጄ ነው መቀበለ ምን ላርግ? ኧረ ተሳስተሃል ስል አንተ መች ሰምተኝ ዝም ብለሽ ያሽ ቢች ትለኛለ። እና ምን ማድረግ ነበረብኝ? ጥሩ ስንት ጊዜ ሰጠሁሽ? እኔ እንጃ አንድ አራት ሳሰጠኝ ትቀራለህ። ፕሮፌሰሩ በብሽቀት ስሜት በሷ በኩል ባለው ኮሜዲኖ ላይ እንደተቀመጡ ቦርሷ ይሄድና አስቶ ሲከፍተው በርካታ የተጣጠፉ የሀምሳ ብር ኖቶች ይዘረገፋሉ። አይ ካንት ብሊቭ ኢት ይላል ፕሮፌሰሩ ብሮቹን በጣቶቹ መሃል እየገመተ። ይሄ ሁሉ የሰጠውሽ ነው ማለት ነው? እንዴ ታዲያ አተምኩት ብለህ ነው? ቆይ እሺ 4-5 ጊዜ ሸለምከኝ ብለሽኛል። አንድ አራቴ ደግሞ ሂሳብሽን ያልክ ሰጠኸኝ ብለሻል። ጥሩ የቀረውስ? ይሄ የቀረውስ ምንድን ነው? የቀረውማ እዚህ ክፍል ውስጥ ከገባን በኋላ የሰጠኸኝ ነው። የፕሮፌሰሩ አይኖች እንደገና ፈጠጡ። ማለት እዚህ ከገባን በኋላ ደግሞ
እዚህ ከገባም በኋላ ደሞ ለምን ነው ማይሰጥሽ? ያስቤዛ እንዳትይኝ ብቻ። ከተብላ ሳቀች። ማካታ አድርገኝ። ሂሳቤን ብቻ ተውልኝና ገንዘብን መውሰድ ትችላለህ። ራስ ሰጠኝ እንጂ አልሰራኩም። ምን ታፈጠብኛል? ቆይ ቆይ አላፈጠጥኩብሽም። አላት የማረጋጋት አይነት። እዚህ ከገባም በኋላ ምን ብዬ እንደሰጠሽ ብቻ ንገሪኝ። ምን ያደርግልሃል? አንዴ ረስተዋል። በቃ ተው። ኖ ኖ ማውቀማ ፈልጋለሁ ሲል ጥያቄውን አጠናከረ። እዚህ ከገባን በኋላ ልሰጥሽ የሚችልበት ምክንያት አይታየኝም። ነው ወይስ እዚህ ምስክስታ አልኩልና ሸለምከኝ ልትይ ነው? በቃ ሰጠኸኝ ሰጠኸኝ እኮ። ለምን ለምን አትተወኝም? ግድ የለሽም ንገሪኝ። ፕሮፌሰሩ የሚለቃት አይመስልም። እንዴ ግን የግድ ማወቅ አለብን? አዎ የግድ ማወቅ ስላለብኝ ነው። ቆንጅቷ ደረቷን በአንሶላ ሸፍና ከተጋደመችበት ቀና አለችና ያልጋውን ራስጌ እንጨት ደግፍ ምላ ተቀመጠች። በኋላ ሲጋራ አንስታ አቀጣጠለች። ፕሮፌሰሩ እንደ ንቁ ተማሪ የምትለውን ለመስማት ሙሉ ትኩረቱን አዘጋጀ። እንዴት መሰለህ አለች ሲጋራዋን አንድ ሁለቴ ምጋ ካጣጠመች በኋላ። ገና የመጀመሪያው ሁኔታ ሁሉ ልክ አልነበረም። ማለቴ እየዞረን እየጠጣንም እያለ አስሬ ኦሽት የመጨረሻ አንድ ቤት ብቻ አሳይኝና በቃ አንቺንም እሸኝሻለሁ እኔም ወደ ቤት እገባለሁ እያልክ ትጨቀጭቀኝ ነበር አለችና ለሲጋራ ያህል ፋታ ወሰደች። መጨረሻ ላይ ከአንድ አዝማሪ ቤት ወጣንና በቃ ሰፈርሽ ላድርስሽ ብለህ እየሄድክ ድንገት ይህን ሆቴል ስታይ መኪናን እጥፍ አደረክና ድርግም አልክ። እንደገና ሌላ የሲጋራ ፋታ። ከዛ እኔን መኪና ውስጥ ትተኸኝ ሪሴፕሽን ደርሰህ መጣህና ባክሽ ደክሞኛል መንዳት አልችልም እዚህ ባድር ይሻለኛል ብዬ አልጋ ያዝኩ አልከኝ። ተያይዘን ወደዚህ ክፍል መጣን። ልክ አልጋውን ስታይ ድንገት ሊውጥውጥ አልክና ኖ ኖ ኖ በፍጹም አላደርገው ደህና ደሪ አልክና ጥለኸኝ ውልቅ አልክ። ከግቢው ስትወጣ የመኪናህ ድምፅ ሰማሁና ልለቃለቅ ብዬ ባኞ ቤት ገባሁ። ብዙም ሳትቆይ ተመልሰ መጣህና አንኳኳ። ከፈትኩልህ ገባ አለችና ለሲጋሯ ተራ ሰጠች። ከዛማ ምኑ ልንገር ጨርሶ ሌላ ሰውንክ። በጣም መነጫነቅ ጀመርክ። ሲጋራ በላይ በላይ ታጨሳለህ፣ ጸጉርህን ትነጫለህ፣ እኔን ታማርራለህ። አንቺ ቢች አድርጌው የማላቀውን ነገር ሆቴል አሳደርሽኝ ምናምን ትለኛለህ። ከዛ ሺት አልክና የገዛ ጉንጭህን በጥፊ ስታጮለው እኔ በሳቅ ፈነዳው ብላ ሳቀች። ሰው እንዴት ራሱን በራሱ በጥፊ ብላ በድጋሚ ሳቋን ለቀቀችው። አትሳቂ፣ የሆነውን ሁሉ በትክክል ንገሪ፣ አንድም ሳታስቀሪ። እየነገርኩ እኮ ነው። ከዛ ለነገሩ አንቺ ምን አጠፋሽ? ዋናው ባለጌ እኔ ራሴ ነኝ አልክና ወደ እኔ ቀረብ ብለ በጥፊ ምችኝ አልከኝ። ምን አለ ፕሮፌሰሩ በደንገጥ። በጥፊ ምችኝ? አዎና፣ መጀመሪያ እምቢ አልኩ፣ በኋላ ግን በጣም ስትጨቀጭቀኝ አንዴ መታወህ። እሺ
እንደ እሱ አይደለም በደብ የበላሽው የጠጣሽውን ሚችኝ ብለህ ውጥራርከኝ ከዛ ምን ቸገረኝ ብዬ የበላሁ የጠጣሁትን መታውህ ከዛ ልክ እንደዚህ ሶስት ጊዜ ሚችኝ አልከኝና ሀምሳ ብር ሰጠኸኝ እምቢ አልኩ ሀምሳ ብር ጨመርክልኝ እምቢ አልኩ እንደገና ሀምሳ ጨመርክልኝና እባክሽ ለብልግናዬ ቅጣት ስለሚያስፈልገኝ ነው ብለህ ስትጨቀጭቀኝ በቃ እሺ አልኩ እና ሶስት ጊዜ በጥፊ መታሽኝ ቀለል አጠናፈርኩ ብላ እየሳቀች እንደማትለቀኝ ሳቅ ምን ላርክ እሺ እርስቲ ቀጥይ ከዛስ ከዛ የዚህ ሲገርመኝ ኮትና ሸሚዝን አውለክና እዛው ለሉ ላይ ከተንበረከክ በኋላ ቀበቶን ፈተህ ሰጠኸኝና ልክ እንደ አንድ ከፍተኛ ቅጣት እንደሚገባው ባለጌ ልጅ ቁጠርኝና ሙልጭ አድርገሽ ግረፍኝ አልከኝ ብላ ሳቋ አለቀቀችው ጂሰስ ክራይስት አለ ፕሮፌሰሩ እንስት ሰይጣን ስጋ ለብሳ ወርዳ እያበሸቀችው ያለች እስኪመስለው ድረስ እውነታው እየራቀው ምንም አያስታውስም ብለሽ እያጃጃልሽኝ ነው ወይስ ወይ ማጃጃል ብላ እየሳቀች የሆነውን ነው መነግረህ በግድ ካልነገርሽኝ ስላልክ እንጂ እኔማ አይ ንገሪኝ ንገሪኝ ከዛስ እኔ እብድ አይደለሁም የሰው ሰው የምገርፈው ብዬ እምቢ አልኩ ከዛ ስንት እንደሆነ አላውቅም ሀምሳ ሀምሳ ብር ዝም ብለህ ዝግን አድርገህ ሰጠኸኝና ልምን ስታረገኝ በቃ በቃ ማለት ገረፍሽኝ መግረፍ ብቻ ብላ አሁንም ሳቋ አለቀቀችው ለጠለጥኩህ እንጂ አለች ሲጋራዋን እየተረኮሰች እጄን ሲደክመኝና ሳቆም እንኳን ቀጥ ቀጥ ስሞትልሽ ቀጥ ትለኛለህ ብላ አሁንም እየሳቀች ግን ለምንድን ነው የተማራችሁ ሰዎች ስትባሉ ፍላጎታችሁ ሁሉ ከሰው የማይገጥም ግራ የሚሆነው የተማራችሁ ሰዎች ያበዳችሁ ሰዎች ወይ እንጂ ወይኔ ሰውየው ሞት ሞት ብላ እየሳቀች አንተ እኮ ብቻ አይደለህም ብዙ ጊዜ እንደዚህ አይነት አጉል ጸበይ የሚያጋጥመኝ ከተማሩ ከተከበሩ ሰዎች ጋር ነው ሞት ሞት ይዘው የሚመጡት አጉል አጉል አመድ ብዘረዝርልህ አታምነኝም ብላ እየሳቀች ለምሳሌ አንዳንዱ ቆይ ቆይ ሌላ ሌላውን ተይውና ወደ ዋናው ነገር ንግባ አሁን ማወቅ የምፈልገው አንድ ነገር ብቻ ነው አደራሽን እውነቱን ንገሪ ምን ሴክስ አድርገናል እሱ የኔም ጥያቄ ነው አለች ሽርተት ብላ አልጋው ውስጥ እየገባችና እየተመቻቸች ማለት አለ ግራ የተጋባው ፕሮፌሰር ከገረፍኩ በኋላ ተነሳህና ሱሪን አውልቀህ ተኛ እኔንም በቃ ተኝ ሌላ ምንም አልፈልግም አልከኝ ከዛ ትንሽ እንደተኛን ወደ እኔ ዘወር አልክና ገላዬን ማሻሸት ጀመርክ አይዞሽ እንቅልፍ እንዲወስደኝ ብቻ ነው አልክና ጡቶቼን መደባበስ መሳም ምናምን ቀጠልክ አንዴ በደብ ሳምከኝና ድንገት ብንጥር ብለህ ወደ ባኛው ቤት ሮጥክ ብላ ሳቀች ወደ ባኛው ቤት አዎና ማለት ለምን ምን አውቃለሁ አፍህ ልትታጠብ ወይ ልታስመልስ ይሆናላ ቀለላ በሸከኝ እንዴ ግን አንተ ከምር እንዲህ አይነት ነገር አድርገህ አታውቅም እንዲህ አይነት ነገር ማለት ከእንደኔ አይነቷ ጋር እንዲህ እንደ ዛሬው ተሳስተህ ወጥተህ አታውቅም የጀመርሽልኝ ጨርሽ ከዛ ምን ሆነ
كزاما كواني ميت نتملسك عند سيجارة عجسكنا جروهن ستهن نتالك مالت بقى علي بروفيسرو بمتن هنيا بفويتا كزاوالا بزيوني تاني نقاو كونجتوا ساكتش تنش عشر لبوي سنكا دكمو اندقنا ستاشاشين كو يهنا دنجت كوبان كبين Oh my god. ነገሩት እንሽ ታገርከኝና እንብስል እንዲው ከፍ እንዳደረከኝ እንቅልፎሰደ። ይሄ ማለት አላደረግን ማለት ነው? እኔ እስከማቀው ድረስ አላደረግንም። እንግዲህ ምናልባት እንቅልፍ ከያዘኝ በኋላ ብላ ሳቋን ነቀቀችው። እንዴት? ምን ማለት ነው? እንቅልፍ ከያዘሽ በኋላስ ቢሆን አድርጌ ቢሆን ላታውቂ ትችያለሽ? እየሳቀች እንዴ ለምን አልችልም ይሄ እኮ ያለ ነው ስለዚህ የኔ ደግሞ ልዩ ነው አንዴ በደብን ቅልፍ ከያዘኝ ተሸከመ ባኙ ቤት ወስደ ገለየን አጥበኝ ምትመለሰኝ እንኳን ላላውቅ እችላለሁ ብላ ሳቀች እባክሽ ለምንድን ነው ቁም ነገር ላይ የምትቀልጂው እየሳቀች ቀልዴን አይደለም ቆይ ቆይ እሺ አድርጌ ይሁን አይሁን አሁን የምታቂበት መንገድ የለም ሚኒሊኮስ ዳስ መርመረኛ ብላ ከትብላ ሳቀች ታሹፊ ማወቅ የምትችይበት አንድ መንገድ መኖር አለበት እኮ ምን አይነት መንገድ አይ ዶንት ኖ ብቻ የሆነ መንገድ ምን ነው ብታይ በእናት እኔ ምልሽ አለ ፕሮፌሰሩ ሲጋራ አቃጣጥሎ እየተንጎራደደ ጥቂት ከቆዘመ በኋላ ምን ያህል ጊዜሽ ነው በዚህ ስራ ላይ ለነገሩ ጀማሪ ነኝ ብዙም አልቆየሁ ጀማሪ ማለት ምን ያህል ጊዜ ከፋቢል ሁለት አመት ሁለት አመት ብዙም አልቆየሁም ጀማሪ ነኝ ምን ነው ብዙ ይባላል አባይን ያላያሉ ልጆች በጥፊ የመታሽና የገረፍሽ በአንድ ሌሊት ይህን ሁሉ ገንዘብ የምታገኝ ከሆነ በሁለት አመት ውስጥ አውሮፕላን መግዛት ነበረብሽ አለ ከቦርሷ የተዘረገፉትን ብሮች እየሰበሰበ ሁሉም እንዳንተ መሰሉ ከብደትም እኮ እብደት አለው ስ ምን ነው ለእኔ ሰጠኸኝ ብቻ ከነከነ በግልጽ ስለነገርኩ ነው ሌሊቱ ሙሉ ስትዘራው ያደርከው ምን ነው አላሳሰበ ያ ሌላ ይሄ ሌላ ምን አገናኘ እነሱ እኮ በሰጣቸው ማስደስተውኝ እንጂ ገርፎኝ አይደለ እኔም ብሆን በሰዓቱ እንዳስደሰቱ እርግጠኛ ነኝ የገረፍኩ እኮ አደግድገ ለምንህኝ እንጂ እኔ ፈልጌው አይደለም እንደውም እንዴት እየደበረኝ እንዳረግኩት ባወክ ነው እየደበረሽ እኮ ለእኔ ሰጠኝ እባክህ ተወኝ ልተኛበት አለች ቆንጅቷ ደረቷ ተገላብጣ እየተመቻቸች እንዳልኩ ሂሳቤ ብቻ ተውልኝና ገንዘብን ይዘህ መሄድ ትችላለህ ፕሮፌሰሩ ሁለት ባለ ሀምሳ ኖቶች ኮሚዲኑ ላይ ጣል አደረግላትና የቀረውን ኪሱ ከተተ ጫማውን ካጠለቀና ኮቱን ከደረበ በኋላ ሞባይሉንና ላይተሩን አነሳና እስቲ ለማንኛውም አላት ክፍሉን እየቃኘና ለመውጣት እየተዘጋጀ የሆነውን ሁሉ መኔና ማንቺ ይቅር በቃ እንዳልተገናኘን ቁጠሪው በተረፈ አምላክ ይምላበት የሰማችኋት መስልም ሰምተሽኛል አለና ጠጋ ብሎ ትከሻዋን ነካ ነካ አደረጋት እባክህ ተወኝ ሰምቻለሁ አለችው ቀና ሳትል ፕሮፌሰሩ በሩን ከፍቶ ወጣ ወደ ቆንጅቷ ቀናለችና ኮሜዲው ላይ የተወላትን ሁለት ኖቶች አየች ራሷን በትዝብታ አይን ወዘወዘችና ተመልሳ በደረቷ ተኛች ብዙም ሳይቆይ በሩ ተከፈተና ፕሮፌሰሩ ተመልሶ ገባ ቆንጅቷ ቀና አትልም ጥቂት ቆም ብሎ ሲመለከታት ከቆየ በኋላ ኪሱ ጀምሮት የነበረውን የተጣጠፉ የሀምሳ ብር ኖቶች በሙሉ ኮሜዲኖ ላይ ዘርግፎላት ወጣ
تلانتنا النظاري يزلقنا يكونني ياهل يتلي عيوبت بروفيسر كهوتيلو كوليدر جرسو درجان كوردو على كيسا ودكو مجو مكينا ومرا زنام فيت اللي تسانا وازمرا كل ما نوشم ككبلول بزيقم تنيا كسكاسي يمكينا البر كفتو كقبابو على مكامة جولي سرفت علينا ودوها على راسونا نقالو أي مرهوست عند بررو منقا يثر مسمسو بات يالوتن كفونا دكا ساووش يادامتا تكي تافتاوش أسالفه ما لداو جيك برونو بروفيسارا جينجن عنداج سلمت يطلاب تاينت جيك بلوتال أينو جون جفن عدركو برجمو تنفسنا كتنقال لبت كلابا مالت يمكينا وموتر كاسل السابو على بزقتا يهوتيلون قدر كبيلة قوتا እንግዲህ አድማጮቻችን የፕሮፌሰር ዋጭር ልቦለድ ትረካ ይሄን ይመስል ነበር እንደ ወደዳችሁት ተስፋ እናደርጋለን ዲቨሊላ 10 እንመለሳለን እናመሰግናለን መልካም ቆይታ ሰላም ሁኑልን